ሰላም ጤና ይስጥልኝ። ስሜ መዓዛ ይባላል። የምኖረው ለንደን ዩናይትድ ኪንግደም ነው። የሁለት ልጆች እናትና ባለትዳር ነኝ። ዛሬ እዚህ ጋር የመጣሁት ስለ ኦንላይን ቢዝነስ እንዴት ይሰራል ስለሚለው ነው። ያው አንድ ሰው ላፕቶፕ፣ ስልክና ኢንተርኔት ካላችሁ ይሄንን ስራ መስራት ትችላላችሁ፣ የትኛውን ቦታ ላይ ሆናችሁ ማለት ነው። እና ምንድን ነው ይህንን ከታች ያለውን ሊንክ ተጭናችሁ ስምና ኢሜይላችሁን ስታስገቡ ነፃ የሆነ ቪዲዮ ይመጣላችኋል፣ ስለ ቢዝነሱ የሚያወራ ታዩታላችሁ። ከዛ በኋላ ደስተኛ ከሆናችሁ ደግሞ የሬጅስትሬሽን ፊ ይጠይቃችኋል እና ትመዘገባላችሁ። ያንን ሬጅስትሬሽን ፊ ስታረጉ ስትከፍሉ የሰላሳ ቀን የሪፈንድ ጊዜ አለው፣ የማስመለሻ ጊዜ ካልፈለጋችሁት ቢዝነሱም ማለት ነው። እና በዛ በሰላሳ ቀን ጊዜ ውስጥ ግን ኮቺንግ ኮል ካላደረጋችሁ ነው የሚመለስላችሁ። እና ክፍያውን ከፈጸማችሁ በኋላ የሚመጣውን ቪዲዮ አይታችሁ ያልገባችሁ ነገር ካለ ጠይቁና እኔ በበኩሌ የራሴ የሆነ ፔጅ አለኝ፣ ዩቲዩብ ፔጅ አለኝ፣ እንደገና ደግሞ ዩቲዩብ ቻናል አለኝ፣ ፌስቡክ ፔጅ አለኝ። በዛ ላይ ገብታችሁ መጠየቅ ትችላላችሁ እና ልመልስላችሁ ዝግጁ ነኝ፣ ላስረዳችሁ ዝግጁ ነኝ። ካልፈለጋችሁት ደግሞ ኮችን ኮል ከማድረጋችሁ በፊት ብራችሁ ይመለስላችኋል ማለት ነው። እና ምንድን ነው አንድ ሰው ይሄንን ቢዝነስ ብሎ ሲገባ ምን ይጠይቃል? ቢዝነስ ስንል ኢንቨስትመንት ይጠይቃል አይደለ? ኢንቨስትመንት አለው ይሄ ቢዝነስ። እና አንዳንድ ሰዎች ነፃ የሆነ እየመሰላችሁ እንትን የምትሉ ሰዎች ካላችሁ ይሄ ስራ ይሄ ቢዝነስ ኢንቨስትመንት ይጠይቃል። በአቅማችሁ እናንተ ይሆነናል ካላችሁ መወሰን ትችላላችሁ። እና እኔ በበኩሌ ተጠቃሚ ሆኛለሁኝ እና እናንተ መታችሁ ተጠቃሚ ብትሆኑ ደስ ይለኛል። አንዳንድ ወገኖች፣ አንዳንድ ሰዎች ይሄ ስራ ትክክል አይደለም፣ ውሸት ነው ምናምን የሚሉት ነገር አለ። ግን ግቡና እዩትና ያለምንም ኮስት ከፍላችሁም ከሆነ ብራችሁ ይመለስላችኋል ብያችኋለሁ። ገብታችሁ አይታችሁ ወስኑ። ሰው የሚላችሁን ነገር እንትን አትበሉ። እና ፉል የሆነ ትሬኒንግ አለው። የራሳችሁ ሜንቶር አላችሁ፣ የራሳችሁ ኮች አለ፣ የራሳችሁ ኮሚኒቲ አላችሁ። እና በምትፈልጉት ቋንቋ ልትሰሩት የምትችሉት ስራ ነው። እና ኑ፣ ህይወታችሁን መለወጥ የምትፈልጉ ሰዎች ካላችሁ፣ ስራ ካላችሁ፣ በስራችሁ ላይ ተጨማሪ ኢንከም ማግኘት የምትፈልጉ ከሆነ እንደገና ደግሞ እንደ ስራም እንደ ፉል ታይምም ልስራው የምትሉ ከሆነ ወላጆች ወልዳችሁ ልጆች ቤት የተቀመጣችሁ እናቶች ካላችሁ፣ በዚህ በወረርሽኝ ስራችሁን ያጣችሁ ሰዎች ካላችሁ፣ ማናችሁም መታችሁ ልትሰሩት የምትችሉት ስራ ነው እና ከየትኛውም ስራ ጋር ጎን ለጎን የሚሰራ ስራ ነው። ሰፖርቲቭ የሆነ ኮሚኒቲ አለ። ትሬኒንጉ በጣም በጣም ቆንጆ ትሬኒንግ አለው። በሳምንት ሁለት ቀን ላይቭ ዌብነር አለ። በሳምንት አንድ ቀን ማስተር ማይንድ አለ። እነዚህን ሁሉ ነገሮች ያካተተ ነገር ነው እና መታችሁ ጆይን አድርጋችሁ ህይወታችሁን ብትለውጡ ደስ ይለኛል። ለማንኛውም ከስራ ያለችዋን ሊንክ ተጭናችሁ ስምና ኢሜይላችሁን አስገቡና ተመዝገቡ፣ ጆይን አድርጉና እዩት። ኤኒ ጥያቄ ካላችሁ ኮንታክት አድርጉኝ። ዩቲዩብ ቻናል አለኝ፣ ሩት ማርኬቲንግ ብላችሁ ግቡ። ፌስቡክ ፔጅ አለኝ። በፌስቡክ ፔጄ ላይ ጥያቄ መጠየቅ የምትፈልጉት ነገር ካለ መጠየቅ ትችላላችሁ። ለማንኛውም ሰላም ዋሉልኝ። መልካም ጊዜ። ሰላም ሁኑ።